ጤና ይስጥልን ክብራትና ክብራን፣ እንደምን አምሽታችኋል። የዝግጅታችን የክብር እንግዳ ዶክተር ካሱ ጂልቻ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር እና መምህር እንዲሁም የተማሪዎች የሙያ ማበልጸጊያ ማዕከል ዳይሬክተር፣ የልዩ ልዩ ተቋማት የሥራ ኃላፊዎች፣ የመገናኛ ብዙሃን ባለሙያዎች ጓደኞቼ ማለት እችላለሁ፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ ክብራትና ክብራን፣ የሚሰሩ እጆች አይታጠፉ በሚል መሪ ቃል ሐሺም ፋውንዴሽን ወደ አሰናዳው ልዩ ዝግጅት ጠሪ አክባሪ ብላችሁ ስለተገኛችሁልን ከልብ እናመሰግናለን። እኛ ቤት ይጨበጨባል እንደዚህ ሲደረግ። ከምንም ነገር በፊት በብዙ እጥፍ የሚልቅ ዋጋ ያላቸው የነገ አገር ተረካቢ ወጣቶች በእውቀት በርትተው በስራ ጎልብተው እኛ ከደረስንበት እንዲደርሱልን ብሎም እኛ ካቆየንላቸው የተሻለችና የተለየች አገር እውን እንዲያደርጉልን ሁሌም የማይመኝ የለም። ሕፃናት የሚያድጉባት፣ ወጣቶች የሚማሩባት የሚሰሩባት፣ ጎልማሶችና አረጋውያን የሚመክሩባት የሚጦሩባት እያል መልካም ምኞታችንን የምንገልጠው ለዚህ ነው። ይሁን እንጂ እንዳለመታደል ሆኖ ምኞትና ውጤት አራምባና ቆቦ እየሆኑብን የምንቆዝምባቸው ጊዜያት ይበረክታሉ። የሚሰሩ እጆች አይታጠፉ። ሊሰሩ የሚችሉ እጆች የሚያሰራቸው ከተገኘ ብዙ ነገር ይሰራሉ። ከእያንዳንዱ ስኬት ጀርባ ወይም በስተጀርባ ብሩህ አስተሳሰብና ሻካራ እጆች ይገኛሉ እንዲሉ። የሚሰሩ እጆች ሞፈርን ከቀንበር አዋደው አገር ያጠግባሉ። ማሽንን ከቴክኖሎጂ አዛምደው ተአምር ይሰራሉ። ድንጋይን እንደ ሽንኩርት ልጠው መንገድ፣ ህንፃ፣ ግድብ፣ ድልድይ ወዘተ ይገነባሉ። የሚሰሩ እጆች ከታጠፉ ደግሞ ድንጋይ ይወረውራሉ። ገጀራ ስለው የሰው አንገት፣ የአገር አንጀት ይቆርጣሉ። ያ ከመሆኑ በፊት ኃላፊነት አለብን ያሉ መልካም አሳቢዎች የድርሻቸውን ያበረክታሉ። አንዱ እጅ ሌላውን ያጥበዋል እንደሚባለው፣ ይህን መልካም ሀሳብ ለመደገፍ ስለተገኛችሁ በድጋሜ እያመሰገንኩ በፕሮግራማችን ቅደምና ተከተል መሰረት አሁን የሐሺም ፋውንዴሽን መስራችና ኃላፊ የእንኳን ደህና መጣችሁ ንግግር የመክፈቻ ንግግር እንዲያደርጉልን በማክበር ጋብዛለሁ። ክብራትና ክብራን ወይዘሪት ቀመር ሐሺም። እሺ፣ አመሰግናለሁ። ክብራትና ክብራን ጥሪያችንን አክብራችሁ ስለተገኛችሁ፣ ጊዜያችሁን ውድ ጊዜያችሁን ሰውታችሁ ስለተገኛችሁ አመሰግናለሁ። በሐሺም ፋውንዴሽን ስም አመሰግናለሁ። ሐሺም ማለት ለእኔ የመኖር ሚስጥር አባቴ ነው። ሐሺም ማለት ለእኔ ለሌሎች የመኖርን ማሳያ የሆነው ምሳሌ ነው። ሐሺም ማለት ለእኔ አላማዬን ለመኖር ለሌሎች እንድኖር ያደረገኝ ሮል ሞዴሌ ነው። ሐሺም ማለት ለእኔ ተስፋ ለመቁረጥን ያስተማረኝ አባቴ ነው እና ምን ልበላችሁ፣ ሐሺም ማለት ለእኔ ሁሉ ነገሬ ነው። ዛሬ አብሮም ቢኖር ኖሮ በጣም ደስ ይለኝ ነበር። በህይወት አብሮን ይህን ፕሮግራም ቢኖር ቢታደም ደስ ይለኝ ነበር። ነገር ግን በእሱ ስም ይህንን በመመስረታችን ህያው እንደሆነ ይሰማኛል። ይህንን አላማ ለማሳካት ለመደገፍ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። እሺ፣ ወይዘሪት ቀመር እናመሰግናለን። የዚህ ፕሮግራም መነሻ ሀሳብና ያሉት ሊሰሩ የታቀዱትን ነገሮች ሲነግሩኝ፣ መረጃው ሲደርሰኝ የገመትኩት የነበረው የሆኑ ተለቅ ያሉ ሴትዮ ነበረ። ግን እድሜ መቁጠር ብቻ ሙያ ቢሆን ኖሮ ከድንጋይ በላይ ሊቅ ባልተገኘም ነበር የሚባል አባባል አለ። አንዳንድ ልጆች አባቶቻቸው ልጆች ናቸው። ስለ ወላጅ አባቷ በተወሰነች ደረጃ ስንጨዋወት
ሰርተው የተለወጡ ሰው ሰርቶ እንዲለወጥ ዋና የሆነውን አስተሳሰብ የሚከፍሉ ናቸው እንጂ መሳፈሪያ ጎደለኝ ብትለው እንዲች ነገር ይገዛልኝ ብትለው የለም። ስራና ይከፈልህ። ይሄንን ነገር አስተላልፎ ሰው እንደመሆናችን ማንንም ሰው በህይወት ይለያል። ሲለይ ግን በአካል ነው እንጂ የተለየው ይሄው መንፈሳቸው እዚህ አለ። በፕሮግራማችን ቀደም ተከተል መሰረት አሁን የክብር እንግዳችን ዶክተር ካሱ ጅልቻ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰርና መምህር እንዲሁም የተማሪዎች የሙያ ማበልጸጊያ ማዕከል ዳይሬክተርን ወደ መድረኩ በማክበር ጋብዛለሁ። እንደምን አመሻችሁ። እንግዲህ እኔ እዚህ መድረክ ላይ ትልልቅ አባቶቼ ከኔ ቀድማችሁ መናገር የነበረባችሁ ያላችሁ የክብር እንግዳ ሆኜ በአዲስ አበባ ዩኒቨርሲቲ ስም በመጋበዜ እጅግ ደስ ይለኛል። አባቶቼም ይሄን ንግግር እንዳደርግ ንግግሬን እንድትቀበሉኝ እናንተ ከናንተ በፊት እዚህ ጋር መቆም አይገባኝም ነበር ይሄ ድል ስለተሰጠኝ እጅግ አድርጌ አመሰግናለሁ። እነተም በአባቶቻችን ምትክ ትውልዶች ተተክተውልናል። እንደ ቀመር በአማርኛ ልተርጉመውና ፎርሙላ ነው ሂሳብ ነው እንዲህ ያለ ቀመር ሌሎቹ ገንዘባቸውን ሀብታቸውን የተሰጣቸውን ጸጋ እድላቸውን በማይገባ ቦታ ሲበትኑት ቀመር ልጃችንናት እህታችንናት እንዲህ ያለ አስተሳሰብ ትልቅ አስተሳሰብ የመጀመሪያው ጭንቅላት ውስጥ የተገነባ አስተሳሰብ ይዛ እዚህ መድረክ ላይ መጣ ሀገራዊ ራእይዋን ለማስፈጸም እዚህ በመገኘቷ በእውነት በኢትዮጵያውያንና በኢትዮጵያውያን ዛሬ እየተቸገሩና እየተጎዱ ባሉት ልጆቻችን አመስግኑል ደራሽ ልጅ አግኝተናል። በሀገራችን እንደሚታወቀው ብዙ ትውልድ ብዙ ወጣት ከ34 አመት እድሜ በታች ያለ ተመርቆም ሳይመረቅም ስራ አልባ ሆኛለሁ ብሎ ገና በአእምሮ ውስጥ ስራ ሳይፈጥር ራሱን ሞራሉን የገደለ ትውልድ ባለበት እኛም ባለንበት ሁኔታ ይሄ ትውልድ የተበላሸ ነው ብለን እንደገና ሌላ ድክመትን በጭንቅላት ውስጥ እየፈጠርን ያለንን ትውልድ ለማዳን ለመታደግ መነሳት እንደ ቀመር እንደ አባቷም አሪያነት ክብር ለሐሽም ይገባቸዋልና ይሄን ለመስራት መምጣት መታደል ነው። ይሄን ትውልድ ለመታደግ መምጣት መታደል ነው። በአዲስ አበባ ዩኒቨርሲቲ በሌሎች 45ቱም እና በግል ዩኒቨርሲቲዎች ውስጥ እየተመረቀ የሚወጣ ተስፋውን ገና ምን መስራት እንዳለበት እንኳን ሳያስብ ሞራሉን እየገደለ ያለ የተበላሸ ትውልድ እየተባለ እንደገና ወደ ታች እንዲሄድ እየተደረገ ያለውን ትውልድ ለማንሳት የታጠቀ ትውልድ ማፍራት በተለይ እህታችን ሮል ሞዴል ምሳሌ ልትሆናቸው በመምጣቷና ከዛሬ ጀምሮ ሞራሉን የገደለ አእምሮውን በስራ መፍጠር አልችልም መቀጠር አልችልም የራሴን እድል ማበጀት አልችልም ያለውን ትውልድ ከመቀስቀስ ደረጃ የደረሰችው እህታችን ለዚህ ትውልድ በእውነት የዛሬው የመጀመሪያው መነሳት ነው ብዬ አምናለሁ። እኛ ትውልዳችንን ተበላሸ ብለን ምንላካላት ካለን የተበላሸነው እኛ ነን። ይሄ ትውልድ አልተበላሸም። እኔ ጤነኛ ነኝ ብዬ ማስብ ከሆነ ከኋላ ያሉት እንደነ ፕሮፌሰር ያሉት አባቶቼ ጤነኛ ነበሩ ማለት ነው። ለዛም ጤነኛ ሆኛለሁ። ያሁኑ ትውልድ ከፊት ያለው ጤነኛ አልሆነም ብለን ካሰብን ደግሞ ለትውልዳችን ሞራል እየሰጠነው ሳይሆን እየገደልነው ነው። የመጀመሪያው ስራ የሚፈጠረው ጭንቅላት ውስጥ ነው። የመጀመሪያው ሰውነት የሚፈጠረው ጭንቅላት ውስጥ ነው። ስንመጣ ባዶ ህርቃናችንን ነው። ማንም ቋጥሮ የመጣ የለም። ማንም ሀብት ንብረት አፍርቶ የመጣ የለም። ማንም ዕውቀትም በጭንቅላት ውስጥ ይዞ የመጣ የለም። እዚህ ምድር ላይ ከመጣ በኋላ ነው ሀገራዊ ስሜቱን ጠብቆ ማንነቱን ጠብቆ
እየተሰራ ከስር እየተቆተቆተ የመጣው። ስለዚህ ይሄ ትውልድ ስራ አጥ ነው ብለን ማለት አንችልም። እኛ አባቶቻቸው አለን። እኛ አባቶቻችን መንገድ እንዳሳዩን ሁሉ እኛ ደግሞ መንገድ እናሳያለን። ማን ተቀብሎ ይሄንን ትውልድ ወደፊት እንዲሄድ ያድርግ? ማን ተቀብሎ ይሄንን ትውልድ የራሱን ማንነት እንዲፈልግ ያድርግ? ለምንድን ነው ይሄ ትውልድ ተምሮ አንደኛ ዲግሪ ሁለተኛ ዲግሪ ይዞ በባህርም ሄደው? ለምንድን ነው ያሳራትም ሆነው? ለምንድን ነው በየቦታው የሚወርቀው? ተባብረን ስለማንሰራ፣ ከጎን ቆመን ስለምንታች፣ ትውልዱን ተስፋ ስለምናስቆርጥ ነው። ይሄ ትውልድ ሞራል አለው፣ የመስራት አቅም አለው፣ ከፍተኛ ዕውቀትም በውስጡ አለ። ብዙ ጊጋባይት ይዞ ያለ ትውልድ ነው። መጠቀም ግን አልቻልንም። ስለዚህ ይሄንን ትውልድ እንጠቀምበት ብላ ቀመር ፎርሙላውን ይዛ ያባቷ በአባቷ መሰረት ላይ የታነጸች ልጅ ስለሆነች ዛሬ ይህንን ትውልድ ለተሻለ ደረጃ መድረስ እንደሚቻል ልታሳይ፣ ያለ መቀጠርን ስራ መፍጠር እንዴት እንደሚቻል፣ ተስፈኛ መሆን እንዴት እንደሚቻል፣ ሀገርን መውደድ ማፍቀር እንዴት እንደሚቻል፣ ዜጋ መሆን እንዴት እንደሚቻል ልታስተምረን ነው እዚህ የቆመችው። አላየን ይሆናል፣ አስተምራናለች። ለዜጎቻችን ብርሃን ልትሆን ፊት ለፊታችን መጣለች። ይሄንን ደግሞ ልንደግፍ ይገባል። ከጎኗ እንቆማለን። እኔ እንደ አዲስ አበባ ዩኒቨርሲቲ ብዙ ተማሪዎችን ይዘን እንደምንንቀሳቀስ ሁሉ የኛ ተማሪዎች ወደ አሜሪካ ሳይሆን እጃቸውን መዘርጋት ያለባቸው፣ ወደ ሌላ ሀገር ሳይሆን እጆቻቸውን መዘርጋት ያለባቸው፣ ወደ ወገኖቻቸው ወደ ኢትዮጵያ ነው እጆቻቸውን መዘርጋት ያለባቸው። ስለዚህ አብረን ሆነን ያለ መቀጠርን፣ ተስፋ መቁረጥን፣ በራስ ያለ መተማመንን፣ ተግባቦት ክህሎት ማጣትን፣ እድሉ እያለ እድል የለም፣ ስራ እያለ ስራ የለም የሚለውን ተስፋ መቁረጥን ሰብረን ሰርዘን ስራ መፍጠርን ህይወት መፍጠርን እንደምንችል አብረን ሆነን እንሰራለን ብዬ ነው ማስበው። የሰው ልጅ መጀመሪያ ጭንቅላቱ መገንባት አለበት። ይሄን ህንጻ ብንገነባው ምን ዋጋ አለ? የእኛን ትውልድ የምንፈራው ሳይሆን የምንኮራበት ነው። እኔ ዛሬም ነገም እላለሁ የኢትዮጵያን ትውልድ እምኮራበት ነው። እኔ በግሬ ሲሄድ ቦርሳዬን ተቀብሎኝ የሚሄድ ትውልድ እምፈጥር ሰው ነኝ ብዬ አስባለሁ። ቀመርም ይሄን ነው ያሰበችው። አባቷ አልሞቱም፣ አሉ በህይወት። ምን ዋጋ አለው መኖር ብቻ አይደለም፣ ከአንድ ትውልድ ወደ ሌላ ትውልድ የአንደኛውን ዓላማ የሚያሸጋግር ትውልድ ማግኘት መታደል ነው እና እሳቸውም የታደሉ ናቸው። በእውነት እሳቸው ሞቷል ሳይሆን ሕያው ናቸው ብለን ነው የምናስበው። ስለዚህ የእኛን ትውልድ ጭንቅላቱን ነው መጀመሪያ መቅረጽ ያለብን። ጭንቅላት ውስጥ ነው አስተሳሰብ ሁሉ የሚሰራው። መጀመሪያ ሐሳብ ይጸነሳል፣ ከዛም ይወለዳል። የተወለደው ሐሳብ ነው መሬት ወርዶ ሥራ የሚሰራው። እህታችንም ጸነሰችው፣ ወለደችው፣ ዛሬ ወደ መሬት አመጣችው። ይሄው ነው ሂደቱ፣ ይሄው ነው አነሳስና አወዳደቁ። ስለዚህ በዚህ ውስጥ ማለፍ የሚችል ትውልድ መፍጠር፣ ሀገራዊ ስሜት ያለው ትውልድ መፍጠር፣ አባቶቹን የሚያከብር ትውልድ መፍጠር ከእኛ እንጂ የሚጠበቀው ካለፈው ታሪክ የድሮ ትውልድ እያልን የምንሄድ ከሆነ እየሰረዝነው ነው ያለነው ይህን ትውልድ። ይህንን ትውልድ ለመስራት ታጥቀን ቆርጠን መነሳታችን እጅግ ያስደስታል። እንደ አዲስ አበባ ዩኒቨርሲቲ ሌሎችም አካላት ከእኛ ጋር የሚሰሩ ከአዲስ አበባ ዩኒቨርሲቲ ጋር የሚሰሩ ብዙ አሉ እና አፍሪቶፕ ከእነሱ ጋር ሆነን እሷን እየደገፍ የሚቻለውን ያህል ሁሉ በማድረግ ይህንን ትውልድ ተስፋ ቢስ ከመሆን ተስፋ ያለው ባለሙሉ ተስፋ ወደ ባህር ማዶ እንዲያይ ሳይሆን ወደ ሀገሩ እንዲያይ ብዙ ሀብት አለኝ ብሎ ሀብት የሚያመነጭ ትውልድ ለመፍጠር የተጋን እንድንሆን ሁላችንም ከጎኗ እንድንሆን ነው ብዬ ማስበው። ይህንን ሁላችሁም እዚህ ያላችሁት እንደው አደራውን እንድትቀበሉን ከጎኗ እንድትሆኑ፣ ዛሬ የመጣችሁም ከጎኗ ለመሆን እንሰራለን፣ እንችላለን፣ እናደርጋለን ብላችሁ ነው። እንደምናደርግም ደግሞ ባለ ሙሉ ተስፋ ነን። አብረን እንሰራለን ብዬ አስባለሁ። አመሰግናለሁኝ። ዶክተር ካሱ በጣም እናመሰግናለን። ወደዚህ አዳራሽ ስንገባ ዝም ብለን ከአንዳንድ ወዳጆቻችን ጋር ስንጨዋወትበት የነበረ ነገር አለ። ስራ ለመስራት ከምንም ነገር መነሳት
በጣም ትልቅ ነገር ነው። በወርቅ ማንኪያ በወርቅ ሹካና ማቀፊያ ተጠቅልሎ የተወለደ ልጅ አይገርምም። ከዛ በኋላ ቢቀናው ባይቀናው ነው የሚገርመው። እንደውም ምንም ነገር የሌለው ሰው ተነስተው ግን አንድ ነገር አድርሶ ትልቅ ደረጃ ላይ ማድረስ ስራን በጣም የሚደነቅ ነገር ነው። እዛ ደረጃ ላይ ከደረሱ ሰዎች መካከል የተወሰኑቱ ሰዓታቸውን ሳያከብሩ ሲገኙ ግን እንዴት ነበር እስከዛሬ ድረስ ሲሰሩ የነበረው ያስብላል። ይሄ አሁን የኛ ብሔራዊ ባህላችን ሆኗል። 12 ሰዓት ላይ ስንጠራ አንድ ቁጥር በደንብ አልታየችኝም ነበርና 2 ሰዓት መስሎኝ ነው አይነት ነገር ማለት ነው። ብዙ ቦታ ላይ ለቀብር ሲሆን ቶሎ ነው የምንመጣው፣ ምክንያቱም ተጣድፎ ስለሚሸኝ። ነገር ግን ሁሉም እንደዚህ ናቸው ለማለት አይደለም። በዚህ አዳራሽ ውስጥ ቀድማችሁ የተገኛችሁ ሰዎችን አርፍደን በመጣን ሰዎች ስም ትልቅ ይቅርታ እንጠይቃችኋለን። አይለመድም። ክብራትና ክብራን፣ ስለ ሐሺም ፋውንዴሽን ዓላማና እቅድ ገለጻ የሚያደርግልን ወጣት ባለሙያ ቀጥሎ ጋብዝላችኋለሁ። አቶ አክሊሉ ተስፋዬ እጩ ዶክተር ነው። ወደ መድረኩ በታላቅ አክብሮት እባክህ። በጣም ታምራላችሁ፣ እንኳን ደህና መጣችሁ ማለት ወዳለው በድጋሜ ውድ ሰዓታችሁን ሰውታችሁ አንድ ኢትዮጵያዊ ባለራእይ ብቅ ስትል የእሷ ጉዳይ ይገደኛል ብላችሁ በዚህ ስለተገኛችሁ የሐሺም ፋውንዴሽንን ዓላማ ጭምቀ ሐሳብ ምክረ ሐሳቡን እንደሚያቀርብ አንድ ወጣት አክብሮቴን ልገልጽ ወዳለው። አመሰግናለሁ። ይህንን ንግግር ስጀምር በዋናነት የዚህ የሐሺም ፋውንዴሽን ባለራእይ የሆነችውን እህታችንን ቀመር ሐሺምን እያሰብኩ ነው። ለምን ለዚህ መሰባሰብ ምክንያት የሆነችው በዋናነት እሷ ስለሆነች። በአንድ ወቅት ኮንጎ ኪንሻሳ ትባል በነበረችው በቅርብ ዛይር በሚባል ስም በምትታወቀው አገር አንድ በጣም ሰፊ ስፋት ያለው ድንጋይ ተገኘ እና ሰዎች በሶስት ረድፍ ተሰልፈው እየተደመሙ አንድ ደቂቃ አሙቀውት ሙሉ ቀን እንጀራ ይጋግሩበታል እና በጣም ተደመሙ። በሶስት ረድፍ ተሰልፈው እንጀራ ይጋግራሉ። በጣም ሲገረሙ ኖረው አንድ ቱሪስት መጣና ለእያንዳንዳችሁ በየቤታችሁ ምጣድ ሰጣችኋለሁ፣ ኮንግራቹሌሽን አላቸው። ከዛ ሁሉም ይሄማ በጣም ደስ ይላል፣ ፀሐይ ላይ ከመንቃቃ ታረፍን አሉና ምጣዳቸውን ወስደው ወደ የቤታቸው ሄዱ። ከዛ ያ ቱሪስት ያንን ድንጋይ ይዞ ወደ ሀገሩ ሄደ። ሲሰሙ ለካ ያ ድንጋይ ዳይመንድ ነበር። ዳይመንድ ላይ ነበር እንጀራ ሲጋግሩ የኖሩት። ስለዚህ አንዳንዶች ዳይመንድን በዳይመንድነቱ ተቀብለው እጃቸው ሳይታጠፍ ተዘርግቶ ለብዙዎች ተባርከው የበረከት ምክንያት ይሆናሉ። አንዳንዶች ደግሞ እንጀራ መጋገሩንም ትተው ድንጋይ አድርገው ይወረውሩታል። ስለዚህ ባጭሩ ዛሬ የዚህን ፕሮግራም ዓላማ የሐሺም ፋውንዴሽንን ዋና ድምጸት ላቀርብ ወዳል። ስራ አጥነትና ያስተሳሰብ ለውጥ ላይ ጠቅለል ያለ ኤክስኪዩቲቭ ሰመሪ የተዋጣለት አጠቃሎ አቀርባል። ሐሺም ፋውንዴሽን ስራ አጥነትን ለመቅረፍ በዋናነት ያስተሳሰብ ለውጥ ቁልፍ ነገር ነው ብሎ ያምናል። ይህንንም ነገር ከኛም ቀደም በኢትዮጵያ ውስጥ ራሱን የቻለ ትልቅ መንግስታዊ ተቋም ተቋቁሞ እንዳጠና በእርግጥ እናውቃለን። መፍትሄዎቹንና አስከትሎቶቹን ከመተንተን ባለፈ ግን የመፍትሄ ሐሳብ በማቅረብ ያምናል ሐሺም ፋውንዴሽን። ብዙዎች ምንድነው መንስኤው የመነሻ ምክንያቱ የሚለው ነገር ላይ
ብዙ ጥልቅ ትንታኔ ሰጥተዋል። እኛ ግን እሱ ላይ ጊዜ ማጥፋት አንፈልግም። ቢሆንም ግን እንደው ምክንያትን ማወቅ መሰረታዊ ነገር ነውና የተወሰነ ነገር ለማለት ሞክራለሁ። በአገራችን አስፈላጊ ተፈላጊ የሆነው የሥራ አሃዝና የሚፈጠረው የሥራ እድል ፈጽሞ የተራራቁ መሆናቸውን እያንዳንዳችን ቤታችንን ያንኳኳ ታሪክ ስለሆነ እናውቃለን። በተለይ እኔ እንደወጣት አፌን ሞልቼ መናገር ይችላል በኢትዮጵያ ላይ ያለውን ነገር ስለማውቅ። በኢትዮጵያ በየአመቱ የሥራ ፈጠራ ኮሚሽን መረጃ በሰራው ስታቲስቲክስ መሰረት በየአመቱ 2 ሚሊዮን ሥራ ፈላጊ ወጣቶች ይፈጠራሉ። የሚገርመው ነገር ግን 2 ሚሊዮን ሥራ ፈጣሪ ፈላጊ ወጣቶች ሲፈጠሩ ሀገራችን ግን መስጠት የቻለችው የሥራ በር የሥራ ዕድል 1 ሚሊዮን ብቻ ነው። ስለዚህ 1 ሚሊዮኖቹ ሥራ የላቸውም ማለት ነው። ሥራ አጥናቸው ማለት ነው። ስለዚህ መንግስት ብቻ ሳይሆን ባለድርሻ አካላት ያገባኛል የሚሉ ልክ እንደ እህቴ ያሉ ሰዎች መነሳታቸው ግድ ነው ማለት ነው። ለዛም ነው ሐሺም ፋውንዴሽን ይህንን ነገር አጥኖ የመፍትሄ ሐሳብ ማቅረብ ላይ በጥልቀት መስራት የፈለገው። አስከትሎቱንም ማጥናት አለብን። መቼም እንደምታውቁት አንድ ጥናት ሲደረግ መጀመሪያ መንስኤው ምክንያቱ ምንድነው የሚለው ነገር ይጠናል። ከዛ በኋላ አስከትሎታል። በእውነት አስከትሎቱ ምንድነው ስንል አንዳንዶች እንደሚሉት ሥራ አጥነት የሥራ ፈትነት ታናሽ ወንድም ነው ይባላልና ሥራ የፈታ አይምሮ አበው ሌሎችም እንደሚሉት የሰይጣን መደብር ነው ይባላል። ሥራ የፈታ አይምሮ ሊያፈልቅ የሚችለው ሊሰጥ የሚችለው የሰይጣንን ትሩፋትና ግብአት ብቻ ነው። ብዙዎች ሱሰኞች፣ አፍራሾች፣ የክፋት ዕቃ መፈልፈያ ሜዳዎች የሆኑት ሥራ ፈቶች ስለሆኑ ነው። ይህንን አስከትሎት ተመልክቶ ሐሺም ፋውንዴሽን መንስኤና አስከትሎቱን የማጥናት የጥናት ክህሎትን ባማከለ መልኩ አጥንቶ የበኩሉን ጡብ ሊያስቀምጥ የመፍትሄ ሐሳብ አቅርቧል። ለዚህም በትጋት ሲሰራ ቆይቷል። አሁንም ለመስራት ቆርጦ ተነስቷል። ወደ ጥልቅ ትንታኔ መግባት አማርኛ መሰካካቱ ላይ ብዙ ጊዜ ማጥፋት ስለማንፈልግ በዋናነት እንግዲያውስ ምንድነው የሚበጀው የሚለው ሐሳብ ላይ እኛ ይዘን የተነሳነውን ነገር እንደ ሐሺም ፋውንዴሽን መናገር ፈልጋል። ቤንጃሚን ፍራንክሊን ብዙዎቻችሁ የምታውቋቸው ሰው እንዲህ ይላል፣ የተሰራ አይምሮ የፈረሰ ከተማ ይገነባል፣ የተገነባ ከተማ ግን ባልተሰራ አይምሮ ይፈርሳል ይላሉ። እኛም እንደ ሐሺም ፋውንዴሽን በዚህ ሐሳብ እናምናለን። ትልልቅ ስር ነቀል ለሀገርና ለወገን የሚጠቅሙ ለውጦች የሚመጡት ሐሳብ ላይ አድምተን ስንሰራ ብቻ መሆኑን ስላመንን በዚህ ነገር ላይ ለመስራት ቆርጠን ተነስተናል። ዋናው ዓላማችንም ይህ ነው። ብዙ ጊዜ የሥራ ዕድል መፍጠር ሲባል ትልልቅ ድርጅት መክፈት ለሰዎቹ መስጠት ነው የምናስበው። ኤክስተርናል የሆነውን ውጪ ያለው አካል ለውጥ እንደሚያመጣ ነው የሚታሰበው። ነገር ግን የሐሺም ፋውንዴሽን ለውጥ የሚጀምረው ከውስጥ እንደሆነ ያምናል። ለውጥ የሚጀምረው ከአእምሮ እንደሆነ ያምናል። ለውጥ የሚጀምረው ከአስተሳሰብ እንደሆነ ያምናል። ብዙ ጊዜ ማይንድ ሴት ላይ በብዙ ሲሰሩ የምናውቃቸው የስነ ልቦና ባለሙያ ዶክተር ምረት ደበበ የሰው አእምሮ በአንድ ቀን ስላልተሰራ በአንድ ቀን አይቀየርም ይላሉ። የሰው አእምሮ በስብሰባ ስላልተሰራ በስብሰባም አይቀየርም። የሰው አእምሮ በዘመቻ ስላልተሰራ በአንድ ቀን ዘመቻ ብቻ ሊቀየርም አይችልም። ያስተሳሰብ ለውጥ ልክ እንደ ጓሮ አትክልት ነው፣ ጊዜና እንክብካቤ ይፈልጋል ይላል።
ስለዚህ ብዙ ልንሰራበት የሚገባ እንጂ በአንድ ቀን ዳይናሚክ የሆነ ቼንጅ የሚያመጣ ነገር አለ ብለን አናምንም። እንዳሽን ፋውንዴሽን በሂደት እዚህ ነገር ላይ አድምሰን ሰርተን ለውጥ ለማምጣት ቆርጠን ተነስተናል። መንስኤና አስከትሎቱን አያይዤ ይህን ያህል ካልኩኝ፣ አሽን ፋውንዴሽን የትኛውም ነገር ራስን ከመምራት ካስተሳሰብ ይጀምራል የሚለውን ነገር አስምራችሁ እንድትሰሙት ፈልጋል። የትኛውም ነገር ራስን ከመምራት ይጀምራል ብለን እናምናለን። አንደኛ ራሳቸውን መፍጠር የምንፈልገው ጄኔሬሽን ወደፊት የሚታየን ትውልድ እንደ አሽን ፋውንዴሽን ምንድነው ስንል ራሳቸውን የሚያውቁ ራሳቸውን የሆኑ ራሳቸውን የሚያሳድጉ ያወቁትን የሚያካፍሉ ሰዎችን ስንፈጥር ስራ አጥነትን ቀርፈን አስደናቂ ስነምግባር ያላቸው የስራ ፈጠራ ባለሙያዎችን ማብዛት እንችላለን የሚል እምነት አለን። ሁሉ ነገር ከሰልፍ ሊደርሺፕ ይጀምራል። እንደምታውቁት ሰልፍ ሊደርሺፕ ሲባል ዋናው ነገር ኖይንግ አወር ሰልፍ ነው። ራሳችንን ማወቅ አለብን። ራሱን የሚያውቅ በየትኛው መንገድ ቢሄድ ስኬታማ መሆን እንደሚችል፣ በየትኛው መንገድ ቢሄድ ትሩፋቶቹ ብዙ ሊሆኑ እንደሚችል ጠንቅቆ ያውቃል። ስለዚህ እንዳልኳችሁ ለሰልፍ ሊደርሺፕ ራሳችንን ማወቅ አለብን። ከዛ በኋላ ደግሞ ራሳችንን መሆን አለብን። ብዙ ጊዜ ይሄንን ነገር ተዋህዶናል በያስባለው በተደጋጋሚ ስለምንሰማ ፍረንጆቹ ትልቁ ምክራቸው ቢ ዩርሰልፍ የሚል ነገር አላቸውና ወደዋለው ነው። ራስን መሆን፣ ኢትዮጵያዊ መሆን፣ ጀግንነታችንን አርበኝነታችንን አይምሮአችንን ለማሰራት ኖሮ ለመሞት ሳይሆን ኖሮ ሌሎችን ለማኖር በሚገባ ልንጠቀምበት ይገባል። ከዛ በኋላ ደግሞ ዲቨሎፒንግ አውርሰልፍ ራሳችንን ማሳደግ አለብን ብለን እናምናለን። እንግዲህ ራስን መሆን መሰረታዊ ነው ብለናል። ራሳችንን ማወቅ የምንችለው ራሳችንን ደግሞ ማሳደግ የምንችለው ለአንድ ነገር ነው፣ ለሌሎች ለማካፈል። እህታችን ጊዜ ወስዳ ይሄንን ራእይ መስርታ እንደ ባለራእይ ስትቆም እሷን ነክቷታል ማለት ነው። እሷን ያልነካትን ነገር ለኛ ለማካፈል አልቆመችም። ስለዚህ ሐሺም ፋውንዴሽን አስተሳሰብ የሚቀናው ደግሞ የሚጣመመው በማህበረሰብ ነው የሚል እምነት አለ። ዲቨሎፕመንት ላይ የምታጠኑ ሰዎች ታውቁታላችሁ። መጀመሪያው ኮሚኒቲ ነው መሰረታዊ። ዘ 5C ይሏቸዋል ፍረንጆቹ። ዘ 5C የሚለው የመጀመሪያው ኮሚኒቲ ነው። ሰው ማህበረሰቡን ይመስላል። ሰው ውሎውን ይመስላል። እንደዚህ አይነት ቦታ በመዋላችሁ ራሱ እድለኞች ናችሁ። ብታጨበጭቡ ደስ ይለኛል። ውሎ የሚለውን በቀን መልከታ አትሰዱት፣ እዚህ መገኘታችሁ በሚል ይታረምልኝ። ስለዚህ እንደው እንደ ምሳሌ እንየው። ከልጅነት ጀምሮ መስራት እንፈልጋለን እኛ በሂደት። ለምን? አስተሳሰብ ላይ ነው መስራት የምንፈልገው። ሞደው የካቶሊክ እምነት ተከታዮች ንግግር አለ፣ ልጅህን እስከ 7 አመቱ ስጠኝ እድሜ ልኩን ካቶሊክ አድርገዋለሁ ይላል። እንደ ነጭ ወረቀት ስለሆነ የጻናት አይምሮ የሚጻፍባቸው ነገር ዘመን መሻገር በልጅነት የሰራንባቸው ነገር ነው ሪፍሌክት ያደረጉ የሚኖሩት። እንደው በእለት ተለት ከመናጠፋው አንድ ነገር ማንሳት ፈልጋል። ኖርማል ነው ብለን የወሰድነው ማለት ነው። ለምሳሌ ህፃናት መተው እዚ እንደው ሻይቡና ይያልነ ሲጋጩ መጀመሪያ ምንላቸው ማልቀስ ከጀመሩ ቱ በልቤቢ ነው ምንላቸው፣ ካ በልቤቢ ነው ምንላቸው። ካልሆነኛ እንመታላቸዋለን። ይሄ ሪቬንጅ ነው ማለት ነው። ያስተማርናቸው ያለን በቀልን ነው ያስተማርናቸው ያለን። ልጆቹ በቀል እየተማሩ ነው ማለት። እንደዚሁ ደግሞ ንፉግነትን መከፋፈል ከቻል እኔ ብቻ ማለት ካቆምን፣ ፌር ዲስትሪቢዩሽን ኦፍ ሪሶርስ ካለን፣
የምናገኘውን ምጣኔ ሀብት ሀገራችንን ያላትን ነገር በኩሌታ መካፈል ከቻልን እንኳን ለኛ አልፎ ለሌሎቹ መትረፍ ይችላልና ከንፉግነት ልንላቀቅ ይገባል። ግን ይሄንስ ልጅነትን ያሰብኩኝ ነው። በልጅነት አይታችሁ ከሆነ ጻናትን ስናጎርሳቸው ራሱ አንድ ምላው ነገር አለ። እኔ ስም ሰይሜ ነው አቡቹና ፊፊ የሚባሉ ልጆች ካሉ አቡቹ አበላም ይባላል ጠግቧል ቁንጣን ይዞታል እኮ አበላም ይባላል አበላም ማሚ ሲል ለፊፊ ላጎርሳት ነው ሲባል ፊፊ እንዳጎርስ ብሎ ይጎርሳል። እንግዲህ አቡቹ በዚያ አስተዳደጉ ካደገ ነገ አድጎ ተሳቢ ቢኖረው ሳይክል ደግሞ ቀድሞ የገዛው ቢኖረው ሳይክሉን ጭኖ ይሄዳል እንጂ ለፊፊ ሳይክሉን ሰጥቶ አንቺ ያከራሽሽም ቢሆን እደግበት ስራ ፍጠሪበት የሚል ሜንታሊቲ ከቶ አይኖረው። ስለዚህ ለውጥ ሲጀምር ምናልባት ስራ ፈጥር ያለው ከመኝል ከኛም ጭምር ከአይምሯችን መጀመር አለበት ብለን እናምናለን። እይታችን ነጋችንን ይወስነዋል። በደንብ አስተውለን ይህን ነገር ማጤን አለብን። እንደ ሐሽም ፋውንዴሽን እይታ ነገን ይወስናል። እይታ ደግሞ የሚመረተው ካስተሳሰብ ነው። ሰዎች እንዴት ያያሉ ካላችሁ ያደረጉትን መነጽር ያህል ነው የሚያዩት። በአንድ ጊዜ በአንድ ወቅት ላይ አሜሪካን ሀገር ውስጥ የግልቢያ ፈረሶች ውድድር ስለነበር የግልቢያ ፈረሶች ውድድር ላይ ሳር ጠፋ። ፈረሶቹ የለመዱት አረንጓዴ ሳር መብላት ነው። ስለዚህ ጭድቢያ ቀርቡላቸው ገለባ ቢሰበስቡ አልበላሉ። ካልበሉ አይበረቱም፣ ካልበረቱ አይሮጡም፣ ካልሮጡ አያሸንፉ። ስለዚህ ምን እናድርግ ተባለ። በቃ ግራ ገባቸው። እይታቸው ላይ ነው ያለው ችግሩ የሚል አንድ ሰው አረንጓዴ መነጽር አመረተና ለፈረሶቹ እንዲታደል አረገ። ፈረሶቹ አረንጓዴ መነጽራቸውን አርገው ገለባውን ሲያዩት ታጭዶ የተከመረ በጣም የሚያምር ሳር ስለሚመስላቸው መብላት ጀመሩ እየተደሰቱ። እይታ ካስተሳሰብ ይወለዳል። እይታችን አስተሳሰባችንን አፌክት ያደርጋል። ሰዎች ለምን እንዲያየ ሳይሆን ምን ተጭኖበት ነው። ዛሬ በሀገራችንም ጭምር የሥራ ፈጠራን ብቻ አይደለም እንደ ሐሽም ፋውንዴሽን እናስበው፣ ሰዎች ግብረገብም እንዲኖራቸው የሰሩትን ለጥፋት ሳይሆን ለልማት እንዲያውሉት፣ ሰዎች ሰርተው ያካበቱትን ነገር ለመልካም ነገር እንዲያውሉት እንደ ሐሽም ፋውንዴሽን እንመኛለን። እይታ አፌክት ያደርጋል ያልኩትን ላሳያችሁ። እኔ የማውቀው አካባቢውን አልነግራችሁም፣ እናንተ ከኔ ይልቅ ታላላቆቼ ስለሆናችሁ ታውቁታላችሁ ብዬ አስባለሁ። እጥቤ የሚባል ሰፈር አለ። የት ሀገር እንደሆነ የት አካባቢ እንደሆነ አልናገርም። እጥቤ ውስጥ እጥቤ የተባለውም ያው ጥብ ስለሚያረጉ ነው። ማለት ስለ የለበሳችሁት ያረጋችሁት ወርቅም ብርም ካለ ሁሉ ነገር ዘርፈው ስለሚሄዱ ነው እጥቤ የተባለውና እዛ ሰፈር ውስጥ ልጆች ምን መሆን ትፈልጋለህ ሲባሉ አስተውላችሁ እንድትሰሙኝ የምፈልገው እንድትረዱኝም የምፈልገው ማሰምርበት እኛ የሥራ ክቡርነት ማህበረሰቡ መካከል እንዲኖር ነው የምንፈልገው። የትኛውንም ሥራ የሐሽም ፋውንዴሽን አይንቅም። ሥራው በምን አይነት መንገድ ቢሰራ ወጣቱ ፍሬያማ ይሆናል የሚለው ነገር ላይ ግን አድምቶ ይሰራል። እና እዛ ሰፈር የሚገርማችሁ ምን መሆን ትፈልጋለ ቤቢዬ ስትሉት ሊትራሊ ነው ባካል ያየሁት ስለሆነ ምን ማለት ትፈልጋለ ስትሉት እንዳልኳችሁኛ የጥበቃ ስራ እናከብራለን፣ የትኛውንም ስራ እናከብራለን። ሰው ግን ሁሉ ጊዜ ሎ ኢንካም ግሩፕ ታች ብቻ ሆኖ እንዲኖር አንፈቅድም። እድገት በየትኛውም የሰው ህይወት ውስጥ አለ አይደል? ጥጃ ጥጃ ሆና አትቀርም። በህይወት ትኑር እንጂ ጥጃ አንድ ቀን እግዚአብሔር ፈቅዶ በህይወት ካለች የሆነ በሬ መሆኑ አይቀርም። የሆነች ችግኝ ሰፈራችሁ ያለች አንድ በህይወት ትኑር እንጂ አንድ ቀን ትልቅ ዝግባ ዛፍ ወይም ዋርካ መሆኑ አይቀርም። ህይወት ካለ
እድገት ይከተላል ነገር ግን ሁሌ እንደዛው ኑር የሚል ሐሳቤ መውጣት አለበት ይሄንን አስተሳሰብ መቀየር እንፈልጋለን እንዳሽን ፋውንዴሽን እንዴት እንቀይራለን የሚለው ሐሳብ ላይ የማወራ ይሆናል ግን መቀየር እንፈልጋለን እና ልጆቹን ስጠይቋቸው ያልኳቸው ሰፈር ምን ፎን ትፈልጋለህ በብዬ ስትሉት ጀበኛ ነው የሚለው እሺ እንዳልኳቸው ጥበቃ ጥሩ ነው ሁሌ እንደዛው ኑር የሚል አስተሳሰብ ግን ጤነኛ አይደለም ምን መክፈት ትፈልጋለህ ስትሉት ሃይፐርማርኬት አይላችሁም የሚላችሁ ሱቅ በደረቴ ዩሲ እነሱ ሰፈር ትልቁ ቢዝነስ ሱቅ በደረቴ ስለሆነ ቶፕ ኖቺንግ ነው ያኛው በጣም ምርጡ ነው መክፈት መሆን የሚፈልገው ሱቅ በደረቴ መክፈት እይታ ይገድባል እይታ ያሻግራል እይታ ካላችሁበት ሁኔታ በላይ እንድታደርጉ ምክንያት ይሆናል ስለዚህ የታጠፉ እጆች የሚዘረጉት ክንድ ላይ ሳይሆን እዚ ውስጥ ነው የሚል እምነት አለን እንደ ሐሺም ፋውንዴሽን እሚገርማችሁ እይታችሁ ትልቅ ከሆነ የያዛችሁ ትንሽ ትልቅ መሆን ይችላል በአንድ ወቅት አንድ እናት አገኘው እና ምንድነው የሚሰሩት እናቴ ድንች ነው ጉልት ነው የሚነግዱት ወንደርፉል ስንት አመሰሩት በጣም ረጅም አመት አሉኝ እማማ አልኳቸው ስራ ፈጠራ ላይ ነው ያወራነው ያለው እማማ ይሄንን ቺፕስ ይክተፉት ከዛ በኋላ ባሪፍ ሞልድ ማድረጊያ ይግዙ ርካሽ ነው ልብ ቅርጽ ኮኮብ ምናምን አርገው ቅርጽ ያውጡለትና ዝም ብለው የገብስ ዱቄት ብትን ነገር አርገው ይጥበሱት አዛለች ከሆነ ስሞት አዛለች ቺፕስ ፌመስ ይሆናል ምን ላውራችሁ ነው ይሄንን ያሳየዋችሁ የያዝነው ነገር ሳይሆን ትልቅ የሚያረገን አስተሳሰባችን ነው አንድ ሰው 10 ቢሊዮን ብሰጡት ራእይ ከሌለው ህይወቱ መረን ነው የሚሆነው ስለዚህ ዋናው ነገር ራእይ ነው ምን ይታያል የሚል ነገር ማለት ነው አንድ ሰው በጣም ተገርም ያለው ደቡብ ላይ ለአንድ ስልጠና ሲሄድ ለማሰልጠን ሲሄድ አንድ ነገር አየው ስራ ፈጠራ ጭንቅላቱ በጣም ገረመኝ ልጁ ብዙ ጊዜ ተመርቄ ሁሉ ስራ አጣው አለ ስለዚህ the only option የነበረው ትንሽዬ ድልድይ አለች ድልድዩዋ ከአንድ ትልቅ ግንድ ነው የተሰራችው ሰዎች ለመዝናናት ወደዛ አከባቢ ይሄዳሉ ያቺን ጉድጓድ መሻገር ግን አይችሉ በጣም ነው የሚፈሩት ስለዚህ ምን አረገሱ ጨፍኑ ይላቸዋል እዚ ጋር ያዝላቸዋል እቀፉኝ ይላቸዋል ከኋላ ያሻግራቸዋል 20 ብር ይቀበላቸዋል በጣም ትልቅ ገንዘብም ያገኝ ሰው ነው የሆነው ዩሲ ገደሉንም ያለውን ነገር ወደ ስራ ፈጠራ መቀየር ነው ምንፈልገው ለዚህ ደግሞ በዋናነት ለጠቅልለው ሐሳቤን በዋናነት አንደኛ መስራት ምንፈልገው እንደ ሐሺም ፋውንዴሽን ያስተሳሰብ ለውጥ ላይ መስራት እንፈልጋለን አሁን ብዙ የሰጠው ትንታኔ እናንተም የስልጠናው አንድ አካል እንደሆናችሁ እንዲሰማችሁ መነሻ ነው ይሄ ብዙዎችን ማብቃት እንፈልጋለን ሰው አይምሮው ጋ ነው ያለው ብልጽግናው 5 ሳንቲምን ካስጠጋችኋት ዓለማችሁን ትሸፍንባችኋለች እኛ ግን ዓለም የሸፈነችዋን ነገር ማንሳትና ትውልዱ ባጭር ጊዜ ውስጥ ስኬታማ እንዲሆን ተክተን የመስራት ዓላማ አለን ሁለተኛ የሥራ እድል መፍጠር ነው የሥራ እድል መፍጠር ላይ የአጭር ጊዜ የመካከለኛና የረጅም ጊዜ እቅዶች አሉን እሱንም አያይዤ ብናገር ደስ ይለኛል the 3 t ብለን ይዘናቸዋል 3 t ያልነው የመጀመሪያው t 3 የሚል ነው የመጀመሪያው 3 years ማለት ነው የመጀመሪያዎቹ 3 አመታትን የሚያመላክት ነው ሁለተኛው t 10 years ነው መካከለኛውን ምንሰራበት significant የሆነ ለውጥ በሀገራችን ላይ እናይበታለን ብለን እናምነው ነው ሶስተኛው t ደግሞ 20 years እና እንዳምላክ ፍቃድ ተክተን ሰርተን ኢትዮጵያ ላይ ስራ የሚፈጠር እንጂ ስራ አጥ እንዳይኖር እናደርጋለን ማጨብጨብ አለባችሁ ሶ የስራ እድል መፍጠር ላይ
በትጋት መስራት እንፈልጋለን። ሶስተኛ ስልጣናዎችን ማዘጋጀት ነው። ትልልቅ ዓለም አቀፍ ስታንዳርዳቸውን የተጠበቁ ሌሎች ሀገራት በምን አይነት ተሞክሮ ነው ስራ አጦችን ስራ ፈጣሪ ያደረጉት? ሰስቴይነብል የሆነ ነገር ቀጣይነት ያለው ነገር ማምጣት የቻሉት የሚለው ነገር ላይ አድምተን ሪሰርቾችን ሰርተን ስርነቀል ለውጥ ማምጣት እንፈልጋለን። የተለያዩ ትሬኒንግ ሜቶዶችንም በጥልቀት መጠቀም እንፈልጋለን ማለት ነው። እነዛን ስንል ስልጠናዎችን በመስጠት የመስክ ጉብኝቶችን በማድረግ ልምድ ልውውጥ የሚያደርጉበትን መንገድ በማመቻቸት መንግስታዊና መንግስታዊ ካኖሉ ድርጅቶች ጋር በመተባበር ተሞክሮ በመለዋወጥ እነዚህን ሰዎች በአይምሮ አበልጽገን ትልልቅ ስልጠናዎችን የስልጠና መርሃ ግብሮችን በማዘጋጀት ለውጥ ማምጣት እንፈልጋለን። ያጭር ጊዜ ሾርት ተርም ፕላናችንም በዚህ ይካተታል። አዲስ አበባ ውስጥ ያሉ ሁሉንም ክፍለ ከተሞች በሚደርስ ልክ በዚህ 3 አመት ውስጥ ትልልቅ ስልጠናዎችን ትልልቅ አስተሳሰብ ላይ ማይንድ ሴት ላይ የሚሰራበትን እቅድ ይዘናል። በዛ ልክ እንሰራለን። ስኬታማ እንደምንሆን ደግሞ ምንም ጥርጥር የለንም። ለምን? ግባችንን አልመን ተልመን ነው የተነሳነው። አራተኛው ለየት ያሉ ሐሳቦችና ፈጠራዎች ዳብረው ወደ ሥራ ፈጠራ እንዲሸጋግሩ የሚያግዙ ማዕከላትን የማቋቋም ሐሳብ አለን። business incubation centers የሚባሉት ማለት ነው። ብዙ ኢትዮጵያውያን በአገራችን ውስጥ ብዙ የቢዝነስ አይዲያ አላቸው። ነገር ግን ብሪጅ ሆኖ ገንዘብ ካለው ጋር አገናኝቶ በህይወታቸው ላይ ጄኒዩን የሆነ ቼንጅ እንዲመጣ ማድረግ ብሪጅ የሆነ ሰው አልተገኘም። እህታችን ቀመር ብሪጅ ስለሆነች አጨብጭቡላት አንድ ጊዜ። ስለዚህ ቢዝነስ ኢንኩቤሽን ሴንተሮችን በቀጣይ በመካከለኛው እቅዳችን በሁሉም የኢትዮጵያ ክልሎችና ሁለቱ ከተማ መስተዳድሮች ላይ ድሬዳዋና አዲስ አበባን ጨምሮ ሁሉም ላይ ቢዝነስ ኢንኩቤሽን ሴንተር ሰው በቀደመው በአባቶቻችን ያመራር ዘመን በቀዳማዊ ኃይለ ሥላሴ ዘመን ሰው ስዕል ከሳለ ስዕል እጁ ላይ ካለው ስዕል ይዞ ሄዶ ባንክ ስዕል አስይዞ ብር ይበደር ነበር። ለምን? ይህ ሰው አይምሮው ምጡቅ ነው ተብሎ ስለሚታሰብ በስራስና በወረቀት የያዘውን ነገር ይዞ ሄዶ ባንክ አምኖት ይሄ ሰው ያገር ሀብት ነው ብሎ ብር ያበድረው ነበር። እሺ፣ ክብር ለሐሳብ ክብር እንዲኖር በትጋት እንሰራለን ብለን እናምናለን። ስለዚህ business incubation centers ኢትዮጵያ ውስጥ ከዚህ ቀደምም የተመሰረቱ አሉ፣ ግን በቁጥር 2-3 የሚባሉ ናቸው። ሶ እሱ ላይ አድምተን የመስራት በመካከለኛው ጊዜ እንግዲህ ሐሺም ፋውንዴሽን ሐሺም ኢንኩቤሽን ሴንተሮችን ቢዝነስ ኢንኩቤሽን ሴንተሮችን በኦሮሚያ፣ በአማራ፣ በትግራይ፣ በደቡብ፣ በሲዳማ፣ በሁሉም በድሬዳዋ፣ በአዲስ አበባ ኢንኩቤሽን ሴንተሮችን የመክፈት ዓላማ አለን። ሌላኛው ትልቅ የሆነ ኮንግሎሜትሪክ የሆነ መልቲ ዳይሜንሽናል የሆኑ ካምፓኒዎችን መፍጠር ሰዎች ልምድ ሲኖራቸው ውጤታማ ይሆናሉ ብለን ስለምናምን ልምድ እንዲኖራቸው ተክተን እንሰራለን ማለት ነው። ማለት ተቀጥረው እንዲሰሩ ሐሺም ፋውንዴሽን የራሱ የሆኑ ትልልቅ እንደነገርኳችሁ ኮንግሎሜትሪክ የሆኑ ካምፓኒዎችን መክፈት ይፈልጋል። መልቲ ሴክቶራል የሆኑ አግሪካልቸር ላይ፣ ኮንስትራክሽን ላይ፣ ዳም ላይ፣ ሁሉም የቢዝነስ ሴክተሮች ላይ ከፍቶ በሁሉም ክልሎች ላይ አንደኛ ቢዝነስ ይሰራል። ቢዝነሱን መልሶ ለነዛ ሰዎች ለስራ ያጡ ሰዎች ስራ እንዲያገኙ ስራ እንዲፈጥሩ ግብአትና ምን ያደርጋል ማለት ነው። ሶስቱን ቲዎች the first 3 10 and 20 እንዳትረሱ። ስለዚህ በጣም አመሰግናለሁ በትኩረት ስለሰማችሁኝ። ካስረዘምኩኝ ይቅርታ ጠይቃለሁ። ለውጡ ከራስ ይጀምራል። እቺን ነገር ተናግሬ አበቃለሁ። ትልቁ ለውጥ የሚጀምረው ከራስ ነው። ሰው ለውጡ የሚጀምረው ከቤተሰብ፣ ከሀገር፣ ከሆነ ቦታ ሳይሆን
ከራስ ይጀምራል። የመፍጠር ሜንታሊቲ እንዲኖረን አስተውለን እንድንኖር ፈልጋለሁ። በአንድ ቦታ ላይ አንድ ሰው እንዲህ ብሎ ወደ አምላክ መጸለይ ጀመራሉ። ምን ብሎ ይጸልያል? እባክህ ዓለምን ስጠኝ አምላክ ሆይ፣ the cosmos ስጠኝ ዩኒቨርስን ይላል። 27 አመቱ ነበራሉ። 10 አመት አለፈ፣ 37 አመት ሆነው ምንም የለም። ከዛ እባክህ አምላኬ ሆይ እሺ ሶስቱን አህጉር እንኳን ስጠኝ አለ፣ ምንም የለም። 47 አመት ሆነው ከዛ እባክህ እሺ እኔ ያለሁበትን አህጉር ብቻ ስጠኝ አለ፣ 57 አመት ሆነው ምንም የለም። ከዛ እባክህ እሺ ያለሁበትን ዜጋ የሆንኩበትን ሀገር እንኳን ልውረስ አለ በሐሳብ ልዕልና፣ ምንም የለም። 67 አመት ሆነው ከዛ እባክህ እሺ ያለሁበትን ሰፈሩን ስጠኝ አለ፣ 77 አመት ሆነው ምንም የለም። እዛ እባክህ እሺ ቤተሰቤን እንኳን አይዲያሊ ዶሚኔት እንዲያርግ ስጠኝ አለ፣ 97 አመት ሆነው። ከዛ ራሴን ስጠኝ ራሴን ለውጠኝ ማለት ጀመረ። እና አምላክ ተገልጦ ይህንን ጸሎት ያኔ በ27 አመት ጸልየው ቢሆን ኖሮ ዛሬ ዓለምን ወርሰህ ነበር አለው ይባላል። እንያያዝ፣ አስተሳሰብ ላይ እንስራ፣ የሥራ ፈጠራን ባህል እናድርግ። ሥራውን የሚያከብር የሚሰራውን የሚወድ ፈጥሮ የሚሰራ ትውልድን እንፍጠል ጥሪያችን ነው። ከልብ አመሰግናለሁ። ትውልድ ሁሉ በዝማሬውም በሥራውም በድርጊቱም በምኞቱም ስለሚቃትትላት ሀገራችን ስለ ኢትዮጵያ የተዘመረ ይነጋል አይዞሽ ሀገሬ ዛሚር አኩስቲክ ባንድን በድጋሚ በጣም እናመሰግናለን። እሺ ክብራትና ክብራን፣ ዛሬ ምሽት ከተዘጋጁት ፕሮግራሞች መካከል አንደኛው ለጨረታ የሚቀርብ እናንተ ተሳተፉበት ዘንድ የሚቀርብ ምን እንደሆነ እንግዲህ አስተባባሪዎቹ ከፍ አድርጋችሁ በማምጣት ታሳዩልናላችሁ። የሚሰሩ ያልታጠፉ እጆች ብዙ ምልክቶች አሏቸው። ከነዚህ ምልክቶች አንዱ አካፋና ዶማ ነው። ይሄንን ለጨረታ ሐሺም ፋውንዴሽን ለገቢ ማሰባሰቢያው ለስራው ማስጀመሪያ እንዲረዳው ይሄንን በጥሩ ሁኔታ አሰርቶ ቢሮ ብናስቀምጠው ቤትም ውስጥ አሉ። አሁን አንዳንድ ቤቶች ላይ ስንመለከት ጋሻና ጦር ያለባቸው ቤቶች አሉ። ይሄ የአገር ባህል ያለባቸው ቤቶች በጣም በሚያምር ሁኔታ የተዘጋጀ ነው። ስለዚህ በቀጥታ ወደ ጨረታው ለመግባት እና ለዛሚር አኩስቲክ ባንድ አንድ ላይ እስኪ ሞቅ ያለ ጭብጨባ። ስለዚህ ጨረታውን እናስጀምራለን። ለዚህ አካፋና ዶማ በስንት ብር እናስጀምር? እጅ አውጥቶ ማስጀመር ይቻላል? ጨርታለሁ። የሚሰሩ እጆች እንዳይታጠፉ በዚህ በኩል አስተዋጽኦ አደርጋለሁ ብሎ የሚያስጀምርልን ሰው እንፈልጋለን። በዋጋው ልውሰደው ራሴ? እሺ፣ ለጨረታ ማስጀመሪያ 25000 ብር ብለን እንጀምረው። እሺ፣ 25000 ብር። እጅ እያወጡ መናገር ይቻላል? ማይክሮፎን ከደረሳቸው ሊናገሩ ይችላሉ። 25000 ብር እ 28000 ብር። እሺ 28000 ብር 28000 ብር። ከዚህ ባሻገር ይህንን ነገር ተጫርቶ መውሰዱ ብቻ ሳይሆን ለዓላማው ድጋፍ ማድረጋችን የሚፈጥረው ትልቅ አስተዋጽኦ አለና፣ እሺ እዚህ ጋር ሌላ እጭ 30 ያለ ማይክሮፎን 30000 ብር ደርሷል። ማይክሮፎኑ ሲሰጠው 40 ሊያደርገው ይችላል።
30 ሺህ ብር ደርሷል። አንድ ለ30 ሺህ ብር አንድ 30 ሺህ አንድ ምክክሮች እያየሁ ነው። ስንት ላርገው ምናምን የሚባባሉ የሚመስሉ ሰዎች አሉ። እሺ ሀምሳ ሺህ ብር ከ እሺ ከየት ነው አልከኝ? ጌታዬ ከየት ነው አልከኝ? እሺ እሺ ታንክ ዩ 50 ሺህ ብር ደርሷል። ነጃሺና ሐላል በማለት ባጭር ጠርተን 50 ሺህ ብር ላይ ደርሷል። 50 ሺህ ብር 50 ሺህ ብር አንድ 50 ሐላል 50 ሺህ ብር ብለዋል። አንድ ያው መነጽር ስለምጠቀም እጅ ብዙ ስለማይታየኝ ነው። አንድ ጓደኛዬ 3 መነጽር አለው። በነገራችን ላይ አንደኛው የሾርት ሳይትድ መነጽር ነው፣ ሁለተኛው የሎንግ ሳይትድ መነጽር ነው፣ ሶስተኛው ሁለቱ መነጽሮች የት እንዳሉ የሚያይበት ነው። አያይም። 50 ሺህ ብር 2 50 ሺህ ብር 2 አንዳንድ እጅ ሲወጣ ድምጽ ሊኖረው ይችላል ብዬ ነው ደንገጥ ብዬ የዞርኩት። እንዲህ ሊል የምትል ድምጽ የሰማው መስሎኝ ነው። እሺ ነጃሽና ሐላል በጣም እናመሰግናለን። 50 ሺህ ብር 3 እጅግ በጣም እናመሰግናለን። ወጣቶች ታንክ ዩ። በማስከተል እዚህ አዳራሽ ውስጥ ከምናደርጋቸው ዝግጅቶች ወደ ማጠቃለያው አካባቢ ጋ ነው አሁን ያለ ነው። ሐሺም ፋውንዴሽን በዚህ ዕለት የጨረታ ፕሮግራም እና የግንዛቤ ማስጨበጫ ፕሮግራም ጎን ለጎንም የቃል ኪዳን መግባት ስነ ስርዓትም እንደሚያከናውን ነው በጥሪ ወረቀታችንም ላይ የገለጽ ነው። ስለዚህ እጅግ የተከበራችሁ እንግዶቻችን የቃል ኪዳን ሰነዶቹ በየጠረጴዛዎቻችሁ ላይ ከመጡ አሉ፣ ካልሆነም አስተባባሪዎቹ ያቀርቡላችኋል። የቃል ኪዳን መሙያው ሰነድ ላይ ስም፣ አድራሻ፣ ብዙ ነገሮች ዝርዝሮች አሉት። በካሽም ወይም በቼክ በፊርማችሁ አረጋግጣችሁልን አድራሻ ስልካችሁን ጽፉልናላችሁ። እዚሁ በጥሬ ገንዘብ ሰጣለሁ ካላችሁም እሰየው ነው። እንግዲህ ሰዓቲቱ ቀርባለች። የዕለቱ ማሳረጊያ እንደመሆኑ መጠን ብዙዎች ረፍት የሚያደርጉባት ፋታ የሚያገኙባት ሰዓት ናት እቺ ሰዓት። እናንተ ግን ክብራትና ክብራን ዛሬ ከዛሬም ደግሞ አሁን ልትሰሩት የሚገባ ትልቅ ስራ አለባችሁ። ሐሺም ፋውንዴሽን የሚሰሩ እጆች አይታጠፉ በሚል ትልቅ ዓላማ የገንዘብ ማሰባሰብ ዝግጅቱን ሲያከናውን ልገሳ ለማድረግ የምትወስኑበት ሰዓት ነች እቺ ሰዓት። ከዚህ እውነት ለመናገር እናንተ የምትጠቀሙት ቤሳ ቤስቲን የለም። እንዲያውም ከራሳችሁ ፈቃድ በልግስና ትሰጣላችሁ እንጂ እውነት እንነጋገር ከተባለ ከዚህ የምታተርፉት ነገር የለም። ይሁን እንጂ በልግስናችሁ የብዙ ልጆችን ሕይወት ትለውጡበታላችሁ። ብዙ ልጆች አሉ፣ መኪና መንገድ ላይ አቆመን ፓርኪንግ የምንከፍላቸው ልጆች አሉ። ባሻገር ደግሞ መስራት እየቻሉ እንደ ቆሻሻ ተጥለው የትም ቦታ የሚገኙ ልጆችም አሉ። እነሱን እናስብበታለን።
ስለዛሬ አበባዎች ብላችሁ በመትሰጡት መዋጮ የነገሮቹ የነገዎቹን ዶክተሮች ኢንጂነሮች ያገር መሪዎች የኪነ ጥበባት ሰዎችና ሌሎችንም ባለሙያዎች ታፈሩበታላችሁ። ይሄ ደግሞ በተራ ቋንቋ ትርፍ የሚባል አይመስለኝም። ከትርፍም በላይ ለሁል ጊዜም የለመለመ መንፈሳዊ ጸጋ ነውና ምክንያቱም ሐሺም ፋውንዴሽን 10ኛ አመቱን 20ኛ አመቱን ቀደም በባለሙያው እንደተነገረን እነዛን 3 ቲዎች በነገራችን ላይ የሐሺም ስልክ ብዬ ለራሴ ጽፌዋለሁ 03 10 20 ብዬ ይዤዋለሁ። እነዛን አላማዎች ከግብ ሲያደርስ የኔም እጅ ነበረበት ብላችሁ የምትቆሩበት ተግባር ነውና እናንተ አሁን የምትወስኑት መዋጮ የደግነትን ባህሪ ተላብሳችሁ የምታከናውኑት ምግባር ነው። ተመረይ ለውጤት ሰርቼ ለስኬት እበቃለሁ ብለው ተስፋ የሚያደርጉ ልጆችን እንደራሳችሁ ልጆች ቆጥራችሁ ለመርዳት ተባበሩን ስትባሉ እሺ ብላችሁ የምትዘረጉት ታላቅ ልግስና ነውና ይሄ ትርፍ ሳይሆን ጽድቅ ተብሎ ይጠራልናም ሰዓቲቷ ቀርባለች። ሰዓታችሁን ተጠቀሙበት አነሰ በዛ ሳትሉ ሩቅ አሳቢ ቅርባዳሪ ሊሆኑ የሚችሉ ልጆችን ደግፉበት የሚሰሩ እጆችን ደግፉበት የሚሰሩ እጆች አይታጠፉ። በሐሺም ፋውንዴሽን ስም እናመሰግናለን። አምላክ ያደረጋችሁትን ሁሉ በጥሩ መንዝሮ ይክፈላችሁ። ስሜ ቀመር ሐሺም ይባላል። የሐሺም ፋውንዴሽን መስራች ነኝ። ፋውንዴሽናችን የሚሰራው አንኤምፕሎይመንት ላይ ነው። አንኤምፕሎይመንት ሬት መቀነስ ነው የሚፈልገው። አንኤምፕሎይመንት ለመቅረፍ ያሰብንበት ወይ ላይክ ማይንድ ሴት ላይ ነው የምንሰራው። የኛ ሎጂክ ጭንቅላት ሲሰራ አሪፍ ሲሆን ልብ ይሰራል፣ ልብ ሲሰራ እጅ ይሰራል በሚል ሎጂክ ነው የምንንቀሳቀሰው። እንግዲህ ማይንድ ሴቶችን እንሰጣለን፣ ትሬኒንጎችን እንሰጣለን። በተቻለ መጠን ኤምፕሎይመንትን ለመቅረፍ እንግዲህ ተነስተናል። አላህ ያግዘን። እኛ ጋር ያሉት ባለሙያዎች ቅድም እንዳየኸው እጩ ዶክተር ነው ስለ ፕሮጀክታችን የተናገረው። ፕሮፌሽናሎች ነው ያሉት በተለያዩ በሳይካትሪስትም ላይክ በሳይኮሎጂም በሌሎችም የተመረቁ የብዙ ሀገር ልምድ ያላቸው የብዙ አመት ልምድ ያላቸው ሰዎች ነው ያሉት ፕሮጀክታችን ላይ የሚሰሩት አብረውን። በዚህ 3 አመት ውስጥ ላይክ ቅድም እንደተናገረው አክሊሉ ዶክተር አክሊሉ በዚህ 3 አመት ውስጥ አዲስ አበባ ላይ ነው ማዳረስ የፈለግነው። የ3 አመት እቅዳችን አዲስ አበባ ላይ አዳርሰን ነው ያሰብነው። ሎንግ እንትናችን ነው ወደ ክልሎች ለመዳረስ ያሰብነው። በአላህ ፍቃድ ኢንሻአላህ እቺን 3 አመት አዲስ አበባ ላይ በደንብ እንሰራለን፣ ከዛ በኋላ ክልሎች ላይ እናዳርሳለን ብለን ነው ያሰብነው። አሁን ከኦፕኒንግ ከዛሬው በኋላ ኦፊሻሊ አናውንስ እናደርጋለን። ቢሮአችንን ሁሉ ነገራችንን አናውንስ እናደርጋለን። በዛ ማግኘት ይችላሉ። በእኛ ዌብሳይት ሐሺም ፋውንዴሽን ኢንስታግራም ላይም ፌስቡክ ላይም ገብተው ቼክ ማድረግ ይችላሉ። እንግዲህ ማመስገን ፈልገው በጣም ብዙ ሰው አግዞኛል። ጀይቱን አመስግኘቱን ተዋል ያለው ሁሉንም አብሮ ይለነበረ በዱአም በሐሳብም በምንም ላይ ነበረ ሰው በጣም አመሰግናለሁ ላለው። በተጨማሪ አላህ ነው በመጀመሪያ ማመስገን ምፈልገው። እንግዲህ አልሐምዱሊላህ እንደኔ ያሉ ወጣቶችን የምመክረው እንግዲህ እኔ 2ኛ አመት ማርኬቲንግ ማኔጅመንት ተማሪ ነኝ። ሁሌም ከታየህ የሆነ ነገር ህልም ከታየህ ታደርጓለህ። ሰው እኛ በብዛት እንሰንፋለን የሆነ ነገር ከታየ ላይክ ኢምፖሲብል ብለን እናስባለን ምናምን ነገር። የሆነ ነገር ካሰብን ካቀድን ያለ ምክንያት አላህ ያሳየንም ያንን ነገር ባናደርገው አያሳየንም። ከታየን ያንን ነገር ለማሳካት መጣር አለብን። ላይክ ማይቻል ነገር ደግሞ የለም። ከሰራህ ድረስ ሰበቡን እስካደረስክ ድረስ ምንም ነገር ማይቻልበት ምክንያት የለም ብዬ አምናለሁ። ዶክተር ካሱ እባላለሁ። ከአዲስ አበባ ዩኒቨርሲቲ የተማሪዎች ሙያ ማበልጸጊያ ማዕከል ዳይሬክተር ነኝ። በእውነት ሞራልን የሚያነሳሳ በተለይ ደግሞ በወጣቶች ለወጣቶች የሚደርስ አካል መገኘት ትልቅ ስራ ይሰራል ብዬ ነው የማስበው። በዚህ ዘበንኛ አመለካከታችን ምንድነው? ወጣቶች ራሳቸውን መለወጥ ሌላውንም መለወጥ አይችሉም፣ ይሄ ትውልድ የተበላሸ ነው የሚል እሳቤ ነበር ያለው። ከዚህ አይነት አስተሳሰብ ውስጥ ደግሞ ፈንቅለን እንድንወጣ የሚያደርግ አንድ ትልቅ ምሳሌ ነው ብዬ ነው የማስበው። እና እጅግ በጣም አስደናቂ በተለይ በተለይ አባቶቿን የተካች ልጅ ማግኘት ትልቅነት ነው። እንደ ሀገርም ደግሞ ትልቅ ቦታ የሚሰጠው ድጋፍ መደረግ ያለበት ነው ብዬ አምናለሁ። የእሷ አርአያነት ለሌሎቹ የሚጠቅመው በወጣትነት የሚገኙትን ሀብታቶችን በአግባቡ መጠቀምና የአባቶቻችንን
እግር ተከትለን የነሱን መሰረት መጣል መቻልን ለብዙ ወጣቶች እንደምታስተምር ባለ ተስፋና ባለ ራዕይ ልጅ እንደሆነች ለማስተዋል ችያለሁ። ማንንም ትልቅ ሰው እንኳን ሊያደርግ ባልቻለ ሌላው ጭፈራ ቤት ሲያመሽ በየቦታው መጠጥ ለመጠጣት ሲሮጥ በማይመች አካሄድ ለመሄድ በሚሞክርበት ሰዓት እሷ ግን ሀገራዊ ስሜትን ትውልድን ከአለመቀጠር ተስፋ ከመቁረጥ ማትረፍ ማዳን አለብኝ ብላ መስራት ትልቅ ስራ እንደሆነ ነው የተገነዘብኩትና የዚህ ባለ ራዕይ ባለ ሙሉ ተስፋ ልጅ ውጤታማነት ደግሞ የሚመሰረተው ከኋላ ያሉት ወጣቶች የሷን ፈለግ ተከትለው ወደዚህኛው ፈለግ ውስጥ መግባት መቻል እንዳለባቸውም ጭምር እንዲሰማኝ ያደረገ ትልቅ ተስፋ የተጣለባት ልጅ ናት ብዬ አስቤያለሁ። ይሄንን ስራ እኛም ብንሆን አሁን እዚህ ያለነው ሁሉም እዚህ ታደመው ወደፊትም ስራውን ይያየ ወደ ስራው ሊቀላቀል የሚችል ሊደግፈውና ሊሰራው ትውልዱ አይችልም የሚለውን ወደ ይችላል መቀየር የቻለ ስራ ነው። ለሌሎችም ትውልድ ምሳሌ ነው ሆኖ ብዬ አስባለሁ። አንደኛው አላማቸው የፋውንዴሽኑ ትልቁ አላማ እየተማረ ያለውንም ሁኔታዎች ሳይመቻቹላቸው ቀርተው በየመንገዱ የወደቁትንም ብዙ እድል ይኖራቸው እድል እንዳይኖራቸው ያደረጋቸውን አስተሳሰብ መቀየር ላይ መስራት እንደ አላማው አድርጎ ስለወሰደ ስልጣናዎችን በመስጠት ይሄ ትውልድ ለካ ይቻላል የሚል አንድ ሰው አንድ አመት በቆየ ቁጥር 6% ያለውን ዕውቀት ስለሚቀንስ ራሱን ዲፕራይቭ ዝቅ ያደረገ ስለሚሄድ ያንን ያነቃቁ ወደ ተሻለ ደረጃ ለመውሰድ ትልቁን ስራ ስለሚጫወት ከተቀመጡት 5 አላማዎች ውስጥ አንዱ የማሰልጠን ስራ ስለሆነ ትውልዱ ስናሰለጥን ደግሞ የተሻለ የበቃ ትውልድ ለማድረግ ለካ ይቻላል በዚህ መንገድ ቢሄድ ይሆናል ብሎ ሞራል መገንባት በተለይ ሞራል መገንባት የሰው ልጅ የሚሞተው በጭንቅላት ውስጥ ነው። የሚፈወሰውም ስራ የሚሰራውም በጭንቅላት ውስጥ ነው። ጭንቅላት ከተሰራ ሌላው የምናያቸው ፊዚካል የሆኑ ነገሮች በአካል የምንመለከታቸው ነገሮች በጭንቅላት ውስጥ ተሰርቶ መሬት የወረዱ ናቸው። ስለዚህ ጭንቅላትን ለመስራት ትልቁን ቦታ የያዘ በተለይ ለዩኒቨርሲቲዎች ለሃይ ስኩሎች እንደዚሁም በየመንገዱ ሞራል ላጡ ለመሰደድ ለተዘጋጁ መሰደድ እንኳን ከፈለጉ ህጋዊ ሆኖ እንዴት አድርጎ መንቀሳቀስ እንዳለባቸው ትልልቅ የሆኑ ፕሮጀክቶችን መርሆችን ቀርጾ ማሳየት እንደዚሁም የራሳቸው ስራ መፍጠር እንደሚችሉ በጭንቅላት ውስጥ እንደሚሰራ ስራ ማሳየት መቻል እነዚህ አላማዎች ትልቅ ሚና እንደሚጫወቱ ለሀገሩም ግንባታ ትውልዱ ቦርሳ ተቀብሎን የሚሸሽ ሳይሆን ቦርሳ ተቀብሎ የሚሸኝልን ትውልዱ ባጠገባችን ሲያልፍ መኪናዬን ወይም ቤቴን ሊያቃጥል ነው ወይም ደግሞ ፋብሪካዬን ሊያቃጥል ነው የሚል አስተሳሰብ አስወግዶ ፋብሪካዬን ይጠብቃል። ይሄ ትውልድ መኪናዬን ይንከባከባል፣ ይጠርግልኛል፣ ያጥብልኛል፣ ይሸኘኛል፣ ክፉ ነገር ቢገጥመኝ ችግር ቢገጥመኝ ያነሳኛል የምንለው ትውልድ መመስረቻ መሆኑ ነው። አንዱ ትልቅ ፋይዳው ለሀገር ለትውልድ ለሁሉም ሰው የሚጠቅም ሆኖ እየተሰራ ለመስራት ዝግጅቱን ያጠናቀቀ መሆኑን የታዘብኩበትና በጣም ትልቅ ባለራእይ ስራ ነው። ሁሉም ትውልድ ደግሞ እንደዚህ ያሉ ጥሪዎች ሲተላለፉ አሜን አቤት ብሎ መቀበልና ወደ ጥሪው መቀላቀል እንዳለበትም ትልቅ አስተምሮ ያለበት መሆኑን ተገንዝቤያለሁ።